ቾቾት የባህል ምግብ አዳራሽ እንኳን ረጅሙን የሁዳዴ ጾም በሰላም ጀመራችሁ እያለ እስከ ጾመ ልጓሙ መፍቻ ድረስ በፍጹም ጥንቃቄና የባለሙያ ብቃት የተከሸኑና በአይነት በአይነት የተሰደሩ የጾም ወጦችና የአትክልት ምግቦች አዘጋጅቶ ይጠብቆታል። በጣም ከተሞላ የጾም ምግባችን ገበታ እያነሱና በተለያዩ ጭማቂዎቻችን እያወራረዱ የጾሙን ድባብ በጠበቁና በታሰበባቸው ልዩ የመድረክ ዜማዎች ዘና ይላሉ። ልዩ ቪአይፒ ሳሎኖቻችንና አገልግሎት መስጠት ስለጀመሩ በሁለት መግቢያ በሮቻችን በኩል ያገኟቸዋል። ሰብሰብ ብለው በለዛና ጥሞና በቶቶት ያሳልፉ። የበረከት ጾም ይሆንልን። ቶቶት የባህል ምግብ አዳራሽ ገርጂ መብራታይ። አሚባራ ከ30 ዓመታት በላይ በተለያዩ የኢንቨስትመንት መስኮች ያውቁናል። አሁን ደግሞ በአሚባራ ፕሮፐርቲስ ለከተማችን አዲስ አበባ ሌላ ውበት ይሆናል ተብሎ የሚታመነውን የመኖሪያ መንደር ከፍተኛ መዋለ ንዋይን በማፍሰስ ወዳጅነት ፓርክ ፊት ለፊት ወይም ሸራተን ሆቴል አጠገብ 35751 ካሬ ላይ ያረፈ ዘመናዊ የመኖሪያ መንደር እየገነባ ይገኛል። አካባቢው ላይ ያለው ውብ እይታ መንፈስን የሚያድስ ነፋሻማ ንጹህ አየር ያለው ነው። የዘመነ ኑሮን በአባባል ሳይሆን በተግባር የሚኖሩበት የሚያጣጥሙበት፣ ለመኖሪያ ምቹ፣ ለኢንቨስትመንት ተመራጭ፣ ከዲዛይን ጀምሮ እስከ ኮንስትራክሽን ሂደት ከተለያዩ የዓለም ሀገራት የተውጣጡ ባለሙያዎች ተካፍለውበታል። ኮምፓውንዱ ወይም ቅጥሩ የራሱ የሄሊኮፕተር ማረፊያ አለው። በሀገራችን የመጀመሪያ የሆነው የበረዶ መንሸራተቻ አይስ ስኬቲንግ አለው። በተጨማሪም ሁለት የመዋኛ ገንዳ፣ የባስኬት፣ የቴኒስ፣ የእግር ኳስ መጫወቻ፣ የልጆች መጫወቻ፣ የንግድ ማዕከል፣ ፍራንቻይዝ የሆነ የሆቴል አፓርትመንትም አለው። እነዚህን ውብ አፓርትመንቶች ከ10 በመቶ ቅድሚያ ክፍያ ጀምሮ እየሸጥን ሲሆን እስከ 15 በመቶ ድረስም ለተወሰነ ጊዜ ዲስካውንት አዘጋጅተናል። የቀሩን ቤቶች ውሱን ስለሆኑ ፈጥነው ይደውሉ። አሚባራ ፕሮፐርቲስ በልዩነት የተገነባ። ይህ አዋዜ ነው። የአሜሪካ ሕግ መወሰኛ ምክር ቤት የአሜሪካ ኮንግረስ ያጸደቀውን የ61 ቢሊዮን ዶላር የዩክሬን እርዳታ እንዳጸደቀ ወዲያውኑ ሰነዱን በፊርማቸው ሕግ ለማድረግ ፕሬዚደንት ጆ ባይደን ጣቴን እያሳከከኝ ነው ማለታቸው ተሰማ። ጆ ባይደን እንደ ደጋያቱ ከሚያያቸው የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ጋር በስልክ ሲያወሩ ዛሬ ቆየኝ አንተ ልጅማ አሁኑን ነው ጎተራህን በጥይት የምሞላው ብሏቸዋል። የራሽያው ሀያል ፕሬዚደንት ቭላዲሚር ፑቲን የዘለንስኪን ሁለተኛ ግዙፍ ከተማ ከርኪቭ ውስጥ የሚገኘውን ባለ 240 ሜትር የቴሌቪዥን ሲግናል መቀበያ ማማ በክሩዝ ሚሳኤል ወገባገዳውን ቆርጠው ጥለውታል። ዘለንስኪ ከጆ ባይደን ጋር ተደዋውለው የተገናኙት ይህ ግዙፍ የቴሌቪዥን አንቴና መሬት ወድቆ ከተከሰከሰ በኋላ ነው። ከርኪቦች አሁን ቀጥታ የቴሌቪዥን ስርጭት እያዩ አይደለም። ለዚህ ማስተዛዘኛም ኦንላይን ቴሌቪዥን ተመልከቱ ወይም ሬዲዮ አዳምጡ፣ ጠግነን ሁሉን ነገር እንደነበር እስክንመልሰው ብላለች ዩክሬን። ከዛ በኋላ ተደዋውለው ከጆ ባይደን ጋር በስልክ ያወሩት ፕሬዚደንት ዘለንስኪ ስልኩን እንደዘጉ ዩሬካ ማለታቸው ተሰምቷል። አሜሪካ በቀናት ዕድሜ ውስጥ ከምትልክላቸው ሺምንተሺ ሳጥን የመድፍ ቅንቡላዎችና የአየር መከላከያዎች በተጨማሪ አቲካምም ይላክልሃል መባላቸውን ለወዳጆቻቸው አብስረዋል። አቲካም ሚሳይል ነው፣ የረጅም ርቀት እጃቸው በሚገኙት ሃይማርስ መተኮሻዎች የሚተኩሱት 300 ኪሎ ሜትር ርቆ የሚመታ ኢላማ አይስቴ መዘዘኛ መሳሪያ ነው። ዘለንስኪ ክሬሚያ ልሳነ ምድር ላይ የሚተራመሱ የራሽያን የጦር ቁሳቁሶችና መሠረተ ልማት ከርቀት እያነጣጠሩ እንዲያነፍሩ አቅም ይሰጣቸዋል። እንግሊዝና ፈረንሳይ ሰራሽ ስቶርም ሻዶ ከአየር ተተኳሽ ሚሳይሎች ጋር አቲካም ሲታከልበት ራሽያን ወደ ግዛቷ ዘልቆ ለመምታት የሚያስችል ጠንቅ የሆነ መሳሪያ ነው። ይሁን እንጂ ማስፈራራት ፈሪ ይጠይቃል እንደሚባለው ራሽያ እና ምን ይጠበስ ስትል የዘለንስኪ ሞቅ ጋል ያለ ስሜት ላይ የሳይቤሪያን ቀዝቃዛዋ ቸልሳብታለች። መከላከያዋ ሰርጌይ ሾይጉ ለሚኒስቴር መስሪያ ቤታቸው ባለሥልጣኑ ባደረጉት ገለጻ
ራሽያ የምዕራባውያንን የመሳሪያ የበላይነት የሚለውን ተረት ተረት እርቃኑን አስቀርተዋለች ሲሉ ተናግረዋል። አድማጮች እንደምታውቁት በከፍተኛ ደረጃ ጥሩምባ የተነፋለትና ዘለንስኪና ዩክሬን ራሽያን ከዩክሬን ያባረራሉ ተብሎ በጽኑ የታመነበት የምዕራባውያን ርብርብ ያጎለበተው የዩክሬን መልሶ ማጥቃት በከፍተኛ መስዋዕትነትና የቁሳቁስ ክስረት መክሸፉ የሚታወቅ ነው። በዛ ላይ ሩስኪው የጦር ሰው 1000 ኪሎ ሜትር በተዘረጋው የጦር ግንባራቸው ከባድ ምት እያሳረፍን ያለነው እኛንን እንጂ ኔቶ አዘሏ ዩክሬን አይደለችም ብለዋል። አሜሪካና አጋሮቿ የማያልቅ ከሚመስል የገንዘብ ካዝናና የጦር ግምጃ ቤቶቻቸው እየዛቁ ከሚልኩት አቅርቦት አለመንጠፍ አኳያም የሩሲያን ምላሽ ሲጠየቁ መከላከያ ሚኒስትር ሰርጌይ አሜሪካና ሸሪኮቿ በሚጋርጡብን አደጋ መጠን የጦራችንን ጥንቅርና አወቃቀር በማሻሻልና ዝነኛ የሆኑ ገዳይ መሳሪያዎቻችንንም እንደዚሁም ወታደራዊ ቁሳቁሶች ምርቶቻችንን በማብዛት ከባድ ምላሽ እንሰጣለን ብለዋል። የምዕራባውያን የስንቅና ትጥቅ እንደዚሁም የጦር መሳሪያ ክምችቶችን እያጠናንና እያነጣጠርን እነሱ ላይ በምናሳርፈው ምት ውድመት እናከናንባቸዋለን ብለዋል። ይህ እንዲህ እንዳለ በዋሽንግተን የፖለቲካ ስንክሳር ታግቶ የነበረው የዩክሬን እርዳታ የመለቀቅ ሂደቱን ተከትሎ እንግሊዝም የበኩሏን እነሆ ስትል አያሌ የጦር መሳሪያ አቅርቦት ለማድረግ ቃል ሰጥታለች። ይህንን መልካም ዜና የእንግሊዙ ጠቅላይ ሚኒስትር ደውለው የነገሯቸው ዘለንስኪ ገዳዩ ስቶርም ሻዶ እና ሌሎች ሚሳይሎችን ጨምሮ በመቶዎች የሚቆጠሩ ብረት ለበስ ተሽከርካሪዎች፣ ጀልባዎች እና ጥይቶች ሁሉ ጦር ሜዳ ውስጥ ያስፈልገናል ሲሉ ተናግረዋል። እንግሊዝ ቃል የገባችላቸው ስጦታ የ620 ሚሊዮን ዶላር ዋጋ ያላቸው 400 ተሽከርካሪዎች፣ 60 ጀልባዎች፣ 1600 ተተኳሾችና 4 ሚሊዮን ዝናር ጥይቶች ናቸው። እርዳታው 240 ኪሎ ሜትር ርቆና ነጣጥሮ የሚመታው ስቶርም ሻዶ ሚሳይልንም ያካትታል። ራሽያን በንዴት ከንፈር ያስነከሱት ጥቂት ጠንካራ ጥቃቶች ቢኖሩ በዚህ መዘዘኛ ስቶርም ሻዶ ሚሳይል የተፈጸሙ ናቸው። ጆ ባይደን ሳይውልና ሳያድር በእጃችሁ አስገባላቸዋለሁ በማለት ለዩክሬኖች ቃል የሰጡበት አቲካም ሲጨመርበት ግለቱ እንደ እሳት ይፋጃል። አቲካም ቀደም ብዬ እንደነገርኳችሁ ከመኪና ላይ መተኮስ የሚችል ለአጸፋ ተኩስ እንዳይጋለጥ በፍጥነት ቦታ ለቆ ለመሰወር የሚችልና 300 ኪሎ ሜትር አሻግሮ የሚመታ አይምሬ ነው። ቀደም ሲል እንደነገርኳችሁ እስካሁን ድረስ ዩክሬን 300 ኪሎ ሜትር አነጣጥሮ የኢላማውን ልብ የሚመታ መሳሪያ አልነበራትም። የእንግሊዝና የፈረንሳይ ስቶርም ሻዶ 240 ኪሎ ሜትር መቺ ነው። አሁን አቲካም በእጇ ሲገባ 60 ኪሎ ሜትር ወደ ራሽያ ግዛት ውስጥ ሰርጋ መምታት ትችላለች ማለት ነው። የእንግሊዙ ሪሺ ሱናክ የምስራቹን ለዘለንስኪ በስልክ ያበሰሩ ቢሆንም አጠቃላይ ዝርዝሩን የሚያስታውቁት በዛሬው ዕለት ፖላንድ ዋርሶ ከአገሪቱ ጠቅላይ ሚኒስትር ዶናልድ ታስክና ከኔቶ ዋና ጸሐፊ ስቶልተንበርግ ጋር በሚገናኙበት ጉብኝት ነው። እንግሊዝ ከዚህም በላይ የ500 ሚሊዮን ዶላር የገንዘብ እርዳታ ለዩክሬን እንደምትሰጥ ታውቋል። በተያያዘ ዜና የራሽያ ፓርላማ ወይም ዱማ ሕግ መወሰኛ ምክር ቤት አፈ ጉባኤ ቫሌንቲና ማትቪዮንኮ እኛም መልሳችንን አዘጋጅተናል ሲሉ መናገራቸው ተሰማ። አርአኤ የተሰኘው የአገሪቱ ዜና አገልግሎት የጠቀሳቸው አፈ ጉባኤዋ እኛም ተዘጋጅተናል ያሉት በምዕራባውያን አገራት ውስጥ ያሏትን 300 ቢሊዮን ዶላር ራሽያ ለዩክሬን መዋጊያ ለመስጠት እያደረጉ ላለው መሰናዶ ነው። ከወዲሁ ረቂቅ ሕግ እጃችን ላይ አለ። ይህን ያደረጋችሁ ዕለት በአጸፋ የምንወስደው እርምጃ ረቂቁን ማጽደቅና ተግባራዊ ማድረግ ነው ብለዋል ወይዘሮዋ። የራሽያ የብሔራዊ ደህንነት ምክር ቤት አባልም የሆኑት ማትቪዮንኮ በሰጡት በዚህ መግለጫቸው አውሮፓውያን ከራሽያ የበለጠ እሴት ሩሲያ ውስጥ አላቸው፣ ውርስ ለቤተ መንግሥት ብለዋል። ይህ አዋዜ ነው። አዋዜን ላይክ፣ ሼር፣ ሳብስክራይብ አድርጉ። በሱፐር ታንክስ ስቲከሮችን በመግዛት አዋዜን ይሸልሙ። ይህ አዋዜ ነው።
አዲስና ወቅታዊ ባንክ በመስራታ ላይ የቤት ባለቤትና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያገዛልኝ ታየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቃሚ ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው ከ200,000 ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ 4ኛ ፎቅ ይምጡ ወይም በስልክ ቁጥር 0904151411 ይደውሉ ወይም www.ovidbetochbank.com ላይ ያገኛሉ። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በመስራታ ላይ። አፍሮ ሆሊላንድ አስጎብኚ ድርጅት የጌታ ዳና ያረፈባቸውን ውልደቱ፣ ጥምቀቱ፣ ስቅለቱና ትንሣኤው የተፈጸመባቸውን ቅዱሳን ስፍራዎች አብረውን ይጎብኙ ይለዎታል። ከፍተኛ ቅናሽ በተደረገበት እጅግ ተመጣጣኝ ክፍያ ለ8 ቀናት። አፍሮ ሆሊላንድ ለወላጆቹ ተመን የለሽ ውለታቸው እነዚህን ቅዱሳን ስፍራዎችን በማስጎብኘት ይዋሉላቸው ይለዎታል። አፍሮ ሆሊላንድ ቆይታቸውን በሁሉም መልክ የተሳካና የሚያረካ ለማድረግ በፕሮፌሽናል ጋይድ እንንከባከባቸዋለን። እርሶ ይመረቁ። አፍሮ ሆሊላንድ አሁን የትንሣኤና የእኩለ ጾም ጉዞ ምዝገባ ጀምረናል። እጅግ በተመጣጣኝ ዋጋ ለ8 ቀናት። በአካል መታችሁ ለምትመዘገቡ የቢሮአችን አድራሻ ቦሌ መድኃኔዓለም ሞርኒንግ ስታር ሞል 2ኛ ፎቅ፣ ስልክ ቁጥር 0988 1818 18። ከውጭ አገር ለምትደውሉልን በዋትሳፕ 0930 01 1998። አፍሮ ሆሊላንድ የጉዞ ወኪል።